እዚ ቪዲዮ ላይ የምናየው ስለ ጠምዛዥ ኃይል ወይም ደግሞ ቶርክ ይያን ስለምንጠራው ነገር ነው የሚሆነው። ስለዚህ ቶርክ ወይም ደግሞ ጠምዛዥ ኃይል ምን አይነት ኃይል ነው የሚለውን በደንብ የምናይበት ቪዲዮ ነው የሚሆነው። እዚ ጋር እንደምታዩት ቶርክ is the action of a force to turn things about a given axis ይላል። ስለዚህ ቶርክ ይያን የምንጠራው ነገር ምንድነው ማለት ነው? የኃይል አክሽን ነው የሚሆነው። ያ ማለት አንድ ኃይል ወይም ደግሞ አንድ ፎርስ የሆነ ኦብጀክት ላይ አፕላይ በመናደርግበት ጊዜ ምን አይነት ኢፌክት የሚያመጣ ነው የሚለው በተሰጠው አክሲስ ላይ እንዲሽከረከር የማድረግ ወይም ደግሞ እንዲዞር የማድረግ አይነት ኃይል ያለው ማለት ነው። ስለዚህ ጠምዛዥ ያልነው የሚያዞር የሚያሽከረክር አይነት ፎርስ ሲሆን ኦብጀክቱ ምን እንለዋለን ማለት ነው? ቶርክ ወይም ደግሞ ጠምዛዥ ኃይል ይያልን እንጠራዋለን ማለት ነው። አሁን እዚ አንድ ሲምፕል ኤግዛምፕል አለ። እዚ ጋር እንደምታዩት አንድ አግዳሚ ሌቨር ነገር አለን። መሃል ላይ ደግሞ እንደምታዩት አንድ ድጋፍ አለን ወይንም ፒቮት ፖይንት ምን ላታለች እዚ ጋር የሚሽከረከረበት ማለት ነው። አሁን አንድ ኃይል እዚ ጋር አፕላይ ብናረግበት በግራ በኩል ምንድነው የሚያመጣው ኦብጀክት? ይሄ ኦብጀክት በዚህ ነገር ላይ ይዞራል አይደለ? ይሄ ኦብጀክት በዚህ ነገር ላይ ይዞራል። ሁለተኛውን ኃይል ደግሞ አፕላይ ብናረግበት ወደዚህኛው ይዞራል። ስለዚህ አሁን ፎርሱን ብታያቸው የሁለቱ ፎርስ ኢፌክቶች እንደዚህ ማለት ቴንደንሲ ያላቸው ማለት ነው። ስለዚህ አንድ ኦብጀክት የአንድ አካል ጫፍ ላይ አፕላይ በመታረጉበት ጊዜ በተሰጠው አክሲስ መሽከርከር አሁን እዚህ ጋር እንደምታዩት አክሲስ ይያልን የምንጠራት ነገር እቺ እዚህ ጋር የሚዞርባት ወይ ደግሞ ፒቮት የሚያደርግባት ቦታ መሽከርከሪያ ቦታ ነች ማለት ነው። ስለዚህ ያ የሚሽከረከረበት ቦታ አክሲስ እንለዋለን። ፎርስ ደግሞ እዚህ ጋር ይሄንን ኦብጀክት የማሽከርከር ቴንደንሲ ካለው ምን እንለዋለን ማለት ነው? ቶርክ እንለዋለን ማለት ነው። ስለዚህ ቶርክ የምንለው ጠምዛዥ ኃይል ነው። ስለዚህ ከነዚህ ፎርስስ ጋር እንዴት ነው የሚገናኘው የሚለውንም እናያለን ማለት ነው። ስለዚህ አሁን ይሄንን ፎርስ ካያችሁት ርቀታቸው አንድ አይነት አይደለም አይደል እንደምታዩት። ስለዚህ እቺኛዋ ፎርስ 1 አሁን በዚህ ኬዝ ትንሽ ራቅ ትላለች። የሚርቅበትንም ዲስታንስ r1 ብለናል። ምን ያክል ርቀት ላይ እንደተቀመጠ እናስቀምጥበት r1 ወይም ሬዲየስ እንለው እንችላለን። አሁን ሬዲየስ ብለን እንጠራበት ይቻላል ነው ምክንያት ምንድነው? ይሄ ኦብጀክት ቢሽከረከር ምን አይነት ቅርጽ ነው የሚይዘው? ሰርኩላር ቅርጽ አይደል የሚይዝልን? ወይም ደግሞ እንደ ሰርክል እንደ ክብ ነው የሚሆነው ማለት ነው። ስለዚህ ርቀቱን r ያልነው ለዛ ነው እንጂ ሌላ አዲስ ነገር የለውም። ዋናው ከዚች መሽከርከሪያ ነጥብ እስከ ፎርሱን አፕላይ ካደረግንበት ያለውን ርቀት r1 አልነው። ከዛ ደግሞ ከዚች ከፒቮቲንግ ፖይንት ወይም ከመሽከርከሪያ አክሰሷ እስከ ፎርስ 2 እስከ ሁለተኛ ፎርስ ያለውን ርቀት ደግሞ r2 ብለን አስቀምጠነው ማለት ነው። ከዛ ይሄንን ካደረግን በኋላ አሁን ቶርክ ምንድነው? ስለዚህ ምን ይላል? ቶርክ is the product of force and a perpendicular distance ነው የሚላል። ስለዚህ በደንብ ይዩት እዚህ ጋር ቶርክ ይያልን የምንጠራው ይሄ ደግሞ ጠምዛዥ ኃይል የምንለው ይለናል። በፎርሱ አፕላይ ባደረግነው ፎርስና በኦብጀክቱ ፐርፐንዲኩላር ከሚሽከረከረበት ነጥብ እስካለው ርቀት ያለውን ፐርፐንዲኩላር ዲስታንስ ወይም ደግሞ ቋሚ የሆነውን ርቀት የሚወስድ ብዜት ነው የሚለው። አሁን ፐርፐንዲኩላር ስንል ምንድናቸው? አንዱ ለአንዱ ቋሚ ወይም ደግሞ 90 ዲግሪ ይሰራሉ ማለት ነው። ስለዚህ እንደምታዩት ነው እዚህ ጋር ልክ እንደዚህ አይነት ምልክት ካለች የፐርፐንዲኩላር ምልክት ነች የምትሆነው። ስለዚህ 90 ዲግሪ ይሰራሉ ወይም ደግሞ ፐርፐንዲኩላር ይሆናል ደግሞ አንዱ ሆሪዞንታል ሲሆን አንደኛው ቨርቲካል ይሆናል ማለት ነው። ስለዚህ አንዱ ለአንዱ ቋሚ የሆነውን ርቀት ስለዚህ ፎርሱ እንደምታዩት ነው ፎርሱ ወደ ታች ነው ደግሞ ቨርቲካል ዳይሬክሽን ላይ አፕላይ ያደረግነው ርቀቱስ ምንድነው? ርቀቱ ደግሞ ሆሪዞንታል ነው r1 እንደምታዩት ሆሪዞንታል ነው ማለት ነው። ስለዚህ ቶርክ ይያልን የምንጠራት ነገር አሁን በቲ ነው እዚህ ጋር ሪፕረዘንት ያደረግናት ወይም ሲያሜ የሰጠናት ቶርክ ምን ትሆናለች ማለት ቶርክን ለማግኘት ፎርሱን በምኑ ማባዛት ነው? በፐርፐንዲኩላር ዲስታንስ r ማባዛት ነው ማለት ነው። አሁን እዚህ ጋር ካያችሁት ሁለት አይነት ቶርክ አለ። ያ ማለት ምንድነው? ሁለት አይነት ፎርስ ስላለን ሁለት አይነት ፐርፐንዲኩላር ዲስታንስ ስላለን ሁለት አይነት ፎርስ ካለ ደግሞ በፐርፐንዲኩላር ዲስታንስ ስታባዙት ሁለት አይነት ቶርክ ይሰጠናል ማለት ነው። ሶ ይሄንን ስናየው አሁን እዚህ አንድ ነገር እኔ ሁለት ሰዓት ምልክቶች አሉ። አሁን አንዱ ሰዓት ወዴት ነው የሚዞረው? እንደምታዩት የመጀመሪያው። ስለዚህ ይሄ በግራ በኩል ያለው ሰዓት የሚዞረው እንደምታዩት ነው ወደ ግራ አቅጣጫ ነው እየዞረ ያለው ማለት ነው። ሁለተኛው ደግሞ በቀኝ በኩል ያለውን ካያችሁት የተለመደውን አይነት የሰዓት አቆጣጠር ነው ያለው ማለት ነው። ስለዚህ ይሄኛውን ሰዓትዮሽ እንለዋለን። ያ ማለት እንደተለመደ ሰዓት ስለሚንቀሳቀስ ማለት ነው። ይሄኛውን ደግሞ ኢ-ሰአትዮሽ ወይም ደግሞ ከሰዓትዮሽ በተቃራኒ አቅጣጫ የሚሽከረከር ብለን እንወስደዋለን ማለት ነው። አሁን ይሄን እያደረግን ያለንበት ምክንያት ምንድነው? ሁለቱን ፎርሶች ካያችኋቸው የተለያየ አይነት የማሽከርከር ቴንደንሲ ናቸው ያሉት። አሁን ፎርስ 1ን አፕላይ ብታረጉት አሁን አንድ ሰው እዚህ ጋር ይዞ ይሄን ነገር ጫን ቢለው ወዴት ነው የሚሽከረከረው ይሄ ነገር? እንደ ግራው ሰዓት ነው የሚሽከረከር ወይስ በቀኝ በኩል እንዳለው ሰዓት ነው የሚሽከረከር? ከF1 ጋር ብንጫ ነው ወደታች። ስለዚህ እንደ ግራው ሰዓት ነው የሚሽከረከር አለ ወደዚህ ነው የማሽከርከር ቴንደንሲ ያለው። ስለዚህ ይሄኛው ወደዚህ የሚመጣ ከሆነ ኢ-ሰአትዮሽ ጠምዛዥ ኃይል ነው ማለት ነው፣ ደግሞ ቶርክ ነው ማለት ነው የሚሆነው።
ፎርስቱን አፕላይ ብናደርግበትስ? ፎርስቱን አፕላይ ካደረግንበት ደግሞ ፎርስቱን ብናደርገው ከቀኝ በኩል ካለው የሰዓት አቅጣጫ አንፃር የሚሽከረከር ነው የሚሆነው ማለት ነው። ስለዚህ እንደዚህ ስለሚሆን ቶርኮቹ በራሳቸው የየራሳቸው የሆነ አቅጣጫ አላቸው ማለት ነው። እነዚህ ምን እንላቸዋለን ማለት ነው? ክሎክዋይዝ እና አንቲክሎክዋይዝ ቶርክ እያንጠራቸዋለን ማለት ነው። አሁን የመጀመሪያው ኢ-ሰአትዮሽ ከሆነ አንቲ ነው። አንቲ ማለት ተቃራኒ አይደለ? ስለዚህ አንቲክሎክዋይዝ ቶርክ እንላለን። ስለዚህ ከሰአትዮሽ እሽክርክሪት በተቃራኒ አቅጣጫ የሚሽከረከር ከሆነ አንቲክሎክዋይዝ ቶርክ ወይም ደግሞ ኢ-ሰአትዮሻዊ ጠምዛዥ ኃይል ልንለው እንችላለን። ሁለተኛው ደግሞ ኤፍቱን ደግሞ ካያችሁ ሁለተኛው ቶርክ ደግሞ በሰአትዮሽ አቅጣጫ ስለሚያሽከረክረው ምን እንለዋለን ማለት ነው? ክሎክዋይዝ ቶርክ ወይም ደግሞ ሰአትዮሽ ጠምዛዥ ኃይል ይላል ልንጠራው እንችላለን ማለት ነው። አሁን እዚህ ጋር በደንብ መረዳት ያለባችሁ ነገር የትኛውን ቦታ ላይ ስትታዩት ፎርሱን አፕላይ ስናደርገው ያ ፎርስ ወደ ምን አይነት አቅጣጫ ሊያሽከረክር ይችላል የሚለው ትልቁ ኮንሰፕት ነው የሚሆነው ማለት ነው። ስለዚህ ሁለቱም ፎርሶች አይተናል። F1 ወዴት ሊያሽከረክረው ይችላል፣ F2 ወዴት ሊያሽከረክረው ይችላል የሚለው ነገር አይተናል ማለት ነው። ስለዚህ አሁን ለF1 እና ለR1 ስንሰራ ቶርክ 1 ይኖረናል። ወይም ደግሞ ቶርክ 1 ማለት ምን ይሆናል ማለት ነው? ቶርክ ማለት የፎርስ እና የ radius ወይም ደግሞ የperpendicular distance ብዜት አይደለ? ስለዚህ torque 1 is equal to ምን ነው ማለት ነው? F1 times R1 ይሆናል። ምክንያቱም ፎርሳችን F1 ነው፣ distance ደግሞ R1 ነው። ስለዚህ ይሄንን torque 1 አለ። torque 2 ስንልስ ደግሞ ሁለተኛው torque ስንሰራ ደግሞ ሁለተኛው force በሁለተኛው ርቀት ማባዛት ነው። ስለዚህ force 2 times R2 ወይም ደግሞ distance 2 ብለን እናባዛለን ማለት ነው። ስለዚህ ጋር በደንብ መጠንቀቅ ያለባችሁ ነገር ስለ torque ስንሰራ የtorqueው effect ወይም ደግሞ ይሄ ጠምዛዥ ኃይሉ ሰአትዮሽ ነው የሚጠመዘዘው ወይስ ደግሞ ኢ-ሰአትዮሽ ነው ወይም ደግሞ ክሎክዋይዝ ነው ወይስ አንቲክሎክዋይዝ ነው የሚጠመዘዘው የሚለው ነገር በደንብ ለይተን ማወቅ መቻል አለብን። አቅጣጫ ያስፈልገዋል ማለት ነው። ወዴትኛው አቅጣጫ እንደሚጠመዘዘው መግለጽ መቻል አለብን። ስለዚህ ቶርክ 1ን ስንሰራ F1 ን በR1 እናባዛለን። ቶርክ 2ን ከፈለግ ደግሞ F2 ን በR2 እናባዛለን ማለት ነው። አሁን አንድ እዚህ ጋር ተጨማሪ ነገር እንይ። አሁን ፎርሱን በሁለቱ በኩል ያለውን ፎርስ አፕላይ አድርገነው ባላንስ ካደረጉ ያ ማለት F1ን እዚችኛዋ ጫፍ ላይ F2ን እዚችኛዋ ጫፍ ላይ አስቀምጠን ሁለቱ ባላንስ አድርገው ከተቀመጡ ቶርካቸው ምን ሆኗል ማለት ነው? በዚህ ኬዝ ቶርካቸው እኩል ሆኗል ማለት ነው። ቶርካቸው እኩል ካልሆነማ ምን ይሆን ነበር? ለምሳሌ ቶርኳን ከቶርክቱ ቢበልጥ ይሄ ኦብጀክት እየተሽከረከረ ይቆይ ነበር። ወዴት ነበር የሚሽከረከረው? ኢ ሰአትዮሽ ልክ በግራ በኩል እንዳለው ያሽከረክረዋል። ፎርስቱ ደግሞ በጣም ትልቅ ከሆነ ደግሞ ወዴት ነበር የሚያሽከረክረው ማለት ነው? ፎርስቱ ደግሞ በጣም ትልቅ ከሆነ ወደ ሰአትዮሽ ዙር ወይም ደግሞ ወደዚህኛው አቅጣጫ ያሽከረክረው ነበር ማለት ነው። አሁን ግን ሁለቱ ባላንስ ሆኖ ተቀምጧል። በዚህ ኬዝ ካለን ባላንስ ሆኖ ከተቀመጡ ምን ሆነዋል ማለት ነው? ሁለቱ ቶርኮች እኩል ሆነዋል። ሁለቱ ቶርክ እኩል ከሆነ ደግሞ ምን ይሆናል ማለት ነው? F1 times R1 is equal to F2 times R2 ማለት ነው። ስለዚህ ቶርክ 1 እና ቶርክ 2 እኩል ናቸው፣ ባላንስ አድርገው ተቀምጠዋል ማለት ነው። አሁን ግልጽ እንደሆነልን እዚህ ጋር ቁጥር አስገብተን ተክተን እንስራቸው ሁለቱን ነገሮች። አሁን እዚህ ጋር እንደምታዩት ፎርስ 1 ላይ 100 ኒውተን ኃይል አፕላይ አድርገናል። ፎርስ 2 ላይ ደግሞ እንደምታዩት ነው 400 ኒውተን ኃይል አፕላይ አድርገናል። አሁን የትኛው ፎርስ ይበልጣል? አሁን ፎርስ 2 ትልቅ ነው አይደል? 400 ኒውተን ነው። ስለዚህ ይሄ 400 ኒውተን ፎርስ ትልቅ ስለሆነ ማሽከርከር ይችላል ይሄን ኦብጀክት ከዚህኛው ይልቅ ብላችሁ ታስባላችሁ? ስለዚህ ይሄንን ማሽከርከር ይችላል አይችልም የሚለውን ነገር ማየት ያለብን ምን ኮንሲደር ስናደርግ ነው? በሁለቱ መካከለ ያለውን ርቀት ኮንሲደር ስናደርግ ነው። ወይም ከዚህ ፎልክረም ይያልን ጠራዋለን ወይም ደግሞ ድጋፍ ይያልን ከመንጠራው ፖይንት አንፃር ምን ያክል ርቀት ላይ ነው የተቀመጠው፣ ከዚች ከአክሲሷ ምን ያክል ርቀት ላይ የተቀመጠ ነገር ነው የሚለውን ነገር ለይተን ካወቅን በኋላ ነው ይሄ ኦብጀክት ወደዚህ ነው የሚያሽከረክረው ወደዛ ነው የሚያሽከረክረው፣ ከሰአትዮሽ ነው ኢ-ሰአትዮሽ ነው የሚለውን ምን ላይ ይሄን ካወቅን በኋላ ነው። ስለዚህ አሁን ይሄንን ቁጥሮቹን አስገብተን ካልኩሌት ስናደርጋቸው አሁን የመጀመሪያው ቶርክ 1 እንስራ። ስለዚህ ቶርክ 1 is equal to ምንድነው የሚለው? F1 times R1 አይደለም እናደርገው፣ ይሄንን perpendicular force በዚህ በperpendicular distance ማባዛት ነው ማለት ነው። ስለዚህ ሁለቱ perpendicular to each other ናቸው ምንላቸው፣ ወይም አንዱ ለአንዱ ቋሚ ናቸው። ስለዚህ ሁለቱን እናባዛለን። so force 1 ስንት ነው? 100 ነው። and then R1 ስንት ነው? 4 ሜትር ነው። ስለዚህ 100 ኒውተንን በ4 ሜትር እናባዛዋለን። ስለዚህ 100 ሲባዛ በ4 ስንት ይሆናል? 400 ይሆናል ማለት ነው። ስለዚህ ቶርክ 1 400 ኒውተን ሜትር ሆነ። ከዛ ቶርክቱን እንስራ። ቶርክቱን ስንሰራ ደግሞ ቶርክቱን ለመስራት ምንድነው እናደርገው? F2ን በR2 ነው እናባዛው። ስለዚህ
ፎርስቱ 400 ነው አርቱ 1 ሜትር ነው ስለዚህ 400 ኒውተንን በ1 ሜትር እናባዛዋለን ስለዚህ 400 ሲባዛ በ1 ራሱ 400 ይሆናል ማለት ነው ስለዚህ ቶርክቱ 400 ኒውተን ሜትር ሆነ ማለት ነው ስለዚህ አሁን የትኛው በለጠ ማለት ነው አሁን ሁለቱንም ካያቻቸው እኩል ናቸው ቶርካቸው ቶርካቸው እኩል ከሆነ ደግሞ ምንድነው ማለት ነው ይሄ ሲስተም ስለዚህ ይሄ ሲስተም ባላንስ ነው ወይም ደግሞ ሁለቱ ተመጣጣኝ ናቸው አንዱ አንዱን ማሽከርከር አይችልም ማለት ነው ስለዚህ ቶርኩ ለምሳሌ ቶርክዋን ትንሽ ጨመር ቢያደርግ ኖሮ ቶርክዋን ለምሳሌ 500 600 የሆነ ቢሄድ ወደ ተሽከርከራ ማለት ነው በF1 በኩል ያለው ወደዚህ ኢ-ሰአትዮሽ ወደምንለው ወይም ደግሞ በካውንተር ክሎክዋይዝ ያለው በመንጠራው በኩል ይሽከረከራል ማለት ነው ሌላኛው ደግሞ ቶርክቱ የጨመረ ቢመጣ ኖሮ አሁን እዚህ ጋር 400 400 ነው ያለን ስለዚህ ቶርክቱ ለምሳሌ 500 600 700 ይያለ ወይም ከዛ ከፍ ይያለ በሄደ ቁጥር ደግሞ ወደ ተሽከረከራል ማለት ነው ወደ ሰዓት ይዩዝር ልክ የሰዓቱ እንደምሽከረከራ ይነዝር ይሄኛው ያሽከረክር ነበር ማለት ነው ስለዚህ የሚያሽከረክሩበትን አቅጣጫ የሚነግረን የትኛው ቶርክ ይበልጣል የሚለውን አይተን ነው የሚሆነው ቶርካቸው ሁለቱ እኩል ወይም ባላንስ ካደረገ አንዱ አንዱን አያሽከረክርም ማለት ነው ስለዚህ ስቴብል ነው የሚሆነው ወይም ደግሞ እንዳለ ሆሪዞንታል ሆኖ ይቀመጣል ማለት ነው ስለዚህ ኮንሰፕቱ ይሄንን ይመስላል አሁን ለምሳሌ ቶርክቱን መጨመር ብንፈልግ ምንድነው እናደርገው ቶርክቱን መጨመር ብንፈልግ ቶርክቱን መጨመር ከፈለኩ ምን ማድረግ እንችላለን አንድ ፎርሱን መጨመር አይደል እዚህ ጋር ለምሳሌ 400 ኒውተን የነበረውን ተጨማሪ 100 ኒውተን ብንጨምርበት ወደ 500 ኒውተን ቢመጣ ቶርክቱም ወደ 500 ኒውተን ሜትር ከፍ ይላል ስለዚህ ይሄኛው ቶርክቱ ይበልጣል ቶርክቱ ማሽከርከር ይችላል ማለት ነው ቶርክዋንን ደግሞ መጨመር ብፈልግ ምን ማድረግ እንችላለን መጨመር ወይም መቀነስ ይችላል አይደል እዚህ ጋር አሁን ባላንስ ያደርጉን እኩል ሲሆኑ ነው ያየነው ቶርኩን መጨመርና መቀነስ ከፈለግን ደግሞ ፎርሱን ወይም ደግሞ ዲስታንሱን መቀነስ እንችላለን ማለት ነው ዲስታንሱ ወይም ፎርሱ ካነሰ ቶርኩም ያነሰ ይመጣል ማለት ነው ስለዚህ እዚህ ቪዲዮ ላይ ያየነው ስለ አጠቃላይ ስለ ቶርክ ያለን ስለምንጠራ ወይም ደግሞ ጠምዛዥ ኃይል ምን አይነት ነገር ነው የሚለውን ያየንበት ቪዲዮ ነው ማለት ነው ሰላም ቆዩ